Python ክፍል 18 part 18 for loop እንጀምር። እሺ እንደሚታያችሁ PyCharm ከፍቼ አዲስ ፎልደር ሰርቼ main.py የሚባል ፋይል ክሬት አድርጌያለሁ። ስለዚህ አሁን for loop ሲንታክስ አለውና እሱን for loop ክሬት ለማድረግ for እንልና እዚህ ጋር አንድ ቫሪያብል ወይም ኢተሬተር ቫልዩ ፓስ እናደርጋለን። ይሄም አንድ ቫሪያብል ወይ ሊስት ወይም ስትሪንግ ወይም ሬንጅ ሲሰጠው በሱ ኢተሬት የሚያደርግልን ቫሪያብል ነው። እሱንን አሁን አይንበለው ብዙ ጊዜ አይ ነው የምንጠቀመው፣ ግን እዚህ ማለት ትችላላችሁ፣ አይተም ማለት ትችላላችሁ፣ የፈለጋችሁትን ማለት ትችላላችሁ። አሁን ኢንዴክስ እላለሁ። ዛራ for index እንልና in ለምሳሌ coding is awesome ከዛ በኋላ ምን እናደርጋለን? print index ብንል ለምሳሌችሁ እዚህ ጋር c ከዛ o ያለ print ያደርግልናል። አሁን ያደረገው ነገር ኢንዴክስ መጀመሪያ ላይ like ሲን ለይቶ ለራሱ ኦን ለራሱ ዲ ለራሱ አይ ለራሱ እና እስከ መጨረሻው ድረስ ኢዝ ከሚደርስ ወይንም እስከ መጨረሻው ድረስ ምን ያደርጋል? ፕሪንት ያደርጋል ማለት ነው። አሁን ይሄንን ኮዲንግ ዞሰም ቫሪያብል ላይ ብናደርገው the same thing ነው የሚሆነው። ከዛ በኋላ አሁን var ልበለው። ከዛ በኋላ ኮዲንግ is awesome ልበለው። ቺናን ኮፒ እዚህ ጋር ፔስት አድርጎና ቺናን ኮፒ አድርጎና ኮዲንግ ዞሰም ይልቅ ቫሪያብሉን እናስገባ። ራንን ስናደርገው ኮዲንግ is awesome ብሎ the same thing ለቀድሙ ያደርጋል። አሁን ደግሞ ሊስት ብንሰጠው ሊስት ለስናደርግ ለምሳሌ እቺ for index የሚለውን friend ላድርገውና friends የሚል ኢንዴክስ ልስራ። friends የሚለው ላይ ለምሳሌ ዳግም አለ ቤዛ ከዛ በኋላ እንትን ቅዱስ ከዛ በኋላ እዚህ ጋር አንድ የመጨረሻ ፓሲንና ይሄንንም ደግሞ ናታን እላለሁ። አሁን for friend in friends print friend ብንል ምን ያደርጋል? ዳግም ለብቻው፣ ቤዛ ለብቻው፣ ቅዱስ ለብቻው፣ ናታን ለብቻው። ስለዚህ friend in friends ስንል friend መጀመሪያ print ስናደርገው መጀመሪያ ላይ ዳግምን ይይዛል፣ ዳግምን print ያደርጋል። ከዛ በኋላ ገና ሌላም አለ እሱንም ቼክ ላድርገው ይልና ሉፕ ያደርጋል፣ ቤዛን ያገኛል፣ ፕሪንት ያደርጋል። ከዛ በኋላ ሌላ አለ ብሎ እስከ መጨረሻው ድረስ ናታን ጋር ሲደርስ ደግሞ ናታን አለ ፕሪንት ላድርገው እስቲ። ሌላ ደግሞ ምንም ነገር አልሰጠንም፣ በቃ አይደለም ላቁም። ከዛ በኋላ ምን ያደርጋል? ፕሮሰስ ፊኒሽድ ወይንም ራን ማድረግ ያቆማል ማለት ነው። ስለዚህ አሁን ደግሞ በቁጥርም በሬንጅ የሚባል ፋንክሽን አለ፣ እሱንም በመጠቀም እንችላለን። ለምሳሌ ኢንዴክስ እንልና እዚህ ጋር ሬንጅ ሬንጅ የሚፈልገው ነገር ስታርቲንግ ፖይንት እና ኤንዲንግ ፖይንት። አሁን ስታርቲንግ ፖይንቱ የግዴታ አይደለም 8 ብለን ኢንዴክስ ማለት እንችላለን። 8 ጊዜ ነው ፕሪንት የሚያደርገው ከዜሮ ጀምሮ ግን ማለት ነው። ፓይተን 0 ቤስድ ስለሆነ 0 1 2 3 4 5 6 7 8 ስንቆጥሮ ደግሞ 8 ናቸው። አሁን ደግሞ ስታርቲንግ ፖይንት ደግሞ ምንድነው? ከ3 ጀምረን እስከ 8። ስለዚህ ከ3 ነው የሚጀምረው። ከዛ በኋላ መጨረሻው ላይ ሲደርስ ደግሞ ያቆማል ማለት ነው። ከዛ በኋላ እስከ መጨረሻው ድረስ ፕሪንት ያደርግልናል ማለት ነው። አሁን እንደ ቅድሙ አሁን friend in friends የሚለው አለ። ከዛ በኋላ friendን ፕሪንት ስናደርግ እንደሚታያችሁ ዳግም፣ ቤዛ፣ ቅዱስ፣ ናታን ብሎ ፕሪንት ያደርግልናል። አሁን ደግሞ ሌላ ሲሚላር የሆነ አፕሮችም አለ። ይሄም ሌንግዝ በመጠቀም አሁን ሌንግዝ ስንል የአንድ አሬ ወይ ሊስት ብዛት ማለት ነው። አሁን friends መጀመሪያ ሌን እንላለን። ከዛ በኋላ parenthesis ከዛ አሬውን ደግሞ ፓስ እናደርጋለን። አሬው ደግሞ ለአሁን friends ነው። ከዛ በኋላ friends አለ። አሁን run ብናደርገው ፕሪንት ማድረግ አለብኝ። ስለዛ ነው ያላሳየኝ ምንም 4 ነው የሚያመጣልን። ምክንያቱም ስንት ኦብጀክት ነው ያለው? ስንት ኤሌመንት ነው ያለው? 1 2 3 4። ስለዚህ እንደዚህ በማድረግ ማለት እንችላለን። እዚህ ጋር in range እንላለን። in range ካልን በኋላ the length of friends ከዛ በኋላ
የፍሬንድን ሲሆን የፍሬንድን ፍሬንድ ኢንዴክስ እናስገባለን። ለአሁን እንዳይመሳሰልብን ኢንዴክስ እለዋለሁ። ኑ ይቅርታ እዚህ ጋር ፍሬንድስ እንላለን ሊስቱንን ከዛ በኋላ በኢንዴክስ አሁን እንደቀደሙ እንደዚህ ሲሚላር ነው የሚሆነው። ዳግም ቤዛ ቅዱስ ናታን ይሆናል ማለት ነው። አሁን ላስረዳችሁ። ከዛ ኢንዴክስ ኢን ሬንጅ ኦፍ ሌንስ ከፍሬንድስ ይሄም ደግሞ ከ0 እስከ 4 ማለት ነው። 1 2 4 ስላለ ማለት ከ0 እስከ 3 ማለት ነው። ከዛ በኋላ ምን እናደርጋለን? ኢንዴክስ መጀመሪያ 0 ይሆናል። ከዛ በኋላ ፍሬንድስ 0th ኢንዴክስ ዳግም ነው። ከዛ በኋላ ያንደኛው ወደ ቤዛ እስከ መጨረሻው ድረስ ማለት ነው። አሁን ይሄንንም ፎር ሉፕን በኢፍ ስቴትመንት ማድረግ እንችላለን። በኢፍ ስቴትመንት እናደርግ ለምሳሌ ኪውን 5 እናደርግና ኢፍ ኢንዴክስ ኢኳልስ ቱ 0 የመጀመሪያው 0 ስንል የመጀመሪያው ማለት ነው። የመጀመሪያው ላይ ካች ሲያደርግ ምንድነው የሚያደርገው? this is the first iteration የመጀመሪያ ያ ነው እንላለን። ከዛ በኋላ ምን እናደርጋለን? እዚህ ጋር ሴቭ ቱ ዲክሽነሪ ነው። እዚህ ጋር ደግሞ ኤልስ እንልና ፕሪንት ኮፒ ፔስት ከዛ በኋላ አይደለም። እቺኛውንም ደግሞ ወደ ዲክሽነሪ ሴቭ እናደርጋታለን። ራን ስናደርገው እንደሚታየው የመጀመሪያው ላይ ነው የመጀመሪያው ነው የሚለው ምክንያቱም ይሄ ዜሮኛ ነው። ይሄ ደግሞ አንደኛው ሲል ደግሞ እንደ ሁለተኛው ብሎ ነው ሁለተኛው ብለን ነው የምንቆጥረው። ይሄ አንደኛው ነው አንደኛው ስለሆነ የመጀመሪያው ነው። ሁለተኛው ስለሆነ ደግሞ አይደለም የመጀመሪያው ብሎ እስከመጨረሻው ድረስ እንደዚህ ፕሪንት ያደርጋል። ስለዚህ አሁን ፎር ሉፕ ካቨር አድርገናል። እስቲ አንድ ፕሮጀክት አንድ ሲምፕል ማልቲፕሊኬሽን ቴብል እንስራ። ማልቲፕሊኬሽን ቴብል ለመስራት ኤን ቫልዩ ያስፈልገናል። ይፈልጋችሁትን ሰይሙት። ለምን ይሄንን ቫልዩ ቫሪያብል እንደሚያስፈልግ እነግራችኋለሁ። ከዛ በኋላ for i in a range ከ1 እስከ 11 ምን እናደርጋለን? ፕሮዳክቱ n times i ነው። ከዛ በኋላ ምን እናደርጋለን? ፕሮዳክትን ፕሪንት እናደርጋለን። አሁን የሁለት ቤትን ነው የሚያሳየን። ይሄም ምክንያት በሁለት ስለሆነ ማለት ነው። አሁን 1 እስከ 11 ስንል ደግሞ ብንቆጥረው እስከ 10ኛው ድረስ ነው የሚሄደው ምክንያቱም በአንድ መቀነስ አለብን ማለት ነው። ስለዚህ እስከ 10 ድረስ 2 ሲባዛ 10 እስከ 20 ነው። አሁን በ12 ብንለው ደግሞ እስከ 11ኛው ስለዚህ 22ም ይመጣል ማለት ነው። ሁለት ደግሞ ይሄኛውን n equals 2 ደግሞ ብዜቱን ሁለት ስላለን የሁለት ብዜት ነው የሚያሳየን። 24 ብንል የ24ን ብዜት ነው ያመጣልን። 3 ብንል 9 ብንል አሁን የ9ን ቤት ነው ያመጣልን። ስለዛ እንደዛ አድርገን ደግሞ የፈለግነውን ቤት እዚህ ጋር በመቀየር እሱንም ማየት እንችላለን ማለት ነው። ይሄ ቪዲዮ በዚህ ተጠናቋል። ስለዚህ ዛሬ ስለ ፎር ሉፕ ተምረናል። ስለዚህ ላይክ፣ ሰብስክራይብ፣ ኮሜንት እና ሼር አድርጉ። በሰላም ዋሉ።